ሰላም እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ቲና ነኝ። ዛሬ በሌላ ቪዲዮ መጥቻለሁኝ። የዛሬው ቪዲዮዬ በጥያቄዎቻችሁ መሰረት እንዴት አድርጌ ሚትቦል በቤቴ እንደማዘጋጅ አሳያችኋለሁኝ። እንዲሁም ልጆቼ በጣም የሚወዱት የሚትቦል ስላይደር ማሰራር ይዤላችሁ መጥቻለሁኝ። በመጀመሪያ የሚያስፈልጉን ነገሮች ልንገራችሁ። ጓንት አድርጌያለሁኝ በእጄ ስለማዋህደው ጓንት ያስፈልገናል። እዚህ ጋር የተፈጨ ስጋ አለኝ። ቀጥሎ ቁንዶ በርበሬ፣ ጨው ያስፈልገናል። ደረቅ ፐርስሊ እርጥብ ካላችሁ እርጥቡን መጠቀም ትችላላችሁ። እዚህ ጋር አንድ እንቁላል አለኝ። እዚህ ጋር ደግሞ ፍሬሽሊ የፈቀፈኩት የፓርሜዛን ቺዝ አለኝ። እሱን እንጠቀማለን። እንዲሁም ደግሞ ከላይ የምናረጋው የማሳሬላ ቺዝ እና የፓርሜዛን ቺዝ አለኝ ማለት ነው። ቀጥሎ ሽንኩርት፣ ነጭ ሽንኩርት ያስፈልገናል። እንዲሁም ብሬድ ክራምስ የተፈጨ ደረቅ ዳቦ ካላችሁ እሱ መጠቀም ትችላላችሁ። ለጊዜው ስለሌለኝ እኔ የስላይስ የሳንድዊች ዳቦን በትንንሹ ቆራርጬ እሱን ነው የምጠቀመው። እንዲሁም ወተት ያስፈልገናል ማለት ነው። ቀጥሎ እዚህ ጋር የስላይደር ዳቦ አለኝ። እዚህ ጋር ፎቶ ላይ የምታዩት ካላችሁ ኪንግ ሃዋያን እሱ በጣም አሪፍ ነው። እሱን ስላላገኘው ዛሬ ይሄኛውን የስላይደር ዳቦ ነው የምጠቀመው ማለት ነው። ትንንሽዬ የበርገር ዳቦ ነው። አሁን ምን እናደርጋለን? በመጀመሪያ ዳቦአችንን እናርሰዋለን በወተቱ። ወተቱ መብዛት የለበትም ግን እንዲያርሰው ማለት ነው። እሱ እስኪርስ ድረስ ሽንኩርታችንን ማቁላላት እንጀምራለን። ከፈለጋችሁ ጥሬውንም መጨመር ትችላላችሁ ስጋውን ስታዋህዱት ማለት ነው። እኔ ግን ሲቁላላ ትንሽ ደስ ይለኛል። የነጭ ሽንኩርቱና የሽንኩርቱ ጣዕም ሲወጣ ለስጋው ራሱ ቆንጆ ጣዕም ይሰጣል ማለት ነው፣ እንዲሁ ጥሬውን ከመክተት። ለዛ ነው ማቁላላው መጀመሪያ። ሽንኩርቱ ኦሬዲ ተቆላልቷል። አሁን ወደ ዳር እናወጣዋለን ትንሽ ቀዝቀዝ እንዲል። ቅድም ያራስነውን ዳቦ እንደምታዩት በሹካ ትንሽ ዳመጥ እናረገውና ስጋችን ላይ እንጨምረዋለን። ቅድም ሳላሳያችሁ የረሳሁት ነገር አለ። ኢጣሊያን ሲዝኒንግ ያስፈልገናል። በውስጡ ቤዝል፣ ታይም ወይም ጦስኝ የምንለው ኦሬጋኖ ስላለው ለሚትቦላችን ቆንጆ ጣዕም ይሰጠዋል። እሱንም አደርግበታለሁኝ። ቀጥሎ ሽንኩርታችን ኦሬዲ ስለቀዘቀዘ እሱ እናደርግበትና ከዛ እናዋህደዋለን ማለት ነው፣ ሁሉ ነገር እስኪቀላቀል ድረስ። ቀጥሎ እንደምታዩት ይሄ የመጋገሪያው ትሪ ላይ የፓርችመንት ፔፐር አድርጌበታለሁኝ። ከዛ ስጋው እንደምታዩት እያድበለበልኩኝ እሱ ላይ አደርገዋለሁኝ። ስጋችን ስናድበለብለው እኩል መሆን ያለበት፣ አንዱ ከፍ ካለ አንዱ ዝቅ ካለ እኩል ስለማይበስል እኩል አድርገን ማድበልበል አለብን። ከዛ እኔ ይሄንን በኤር ፍራየር ነው ዛሬ የማበስለው። ኤር ፍራየር ካላችሁ በኤር ፍራየር ማብሰል ትችላላችሁ፣ ካልሆነ በኦቨን። ይሄንን ኤር ፍራየር ከገዛው ጀምሮ በኦቨን ማብሰል ትቻለው ማለት ይቻላል። አብዛኛውን ነገር በዚህ ነው ማበስለው። ከዚህ በፊት ካስታወሳችሁ ነበረኝ ሌላ ጥቁር፣ እሱ መክፈቻና መዝጊያው ላልቶ ሲያስቸግረኝ ይሄንን ገዛው። ይሄኛው ስቴንለስ ስቲል ነው። ትንሽዬ ኦቨን በሉት። አሁን እንደምታዩት 400 ዲግሪ ላይ ከ12 እስከ 13 ደቂቃ ነው የምናበስለው። 15 ደቂቃ ያደረኩት እስኪያግለው ድረስ ነው ማለት ነው። እንደምታዩት ኤር ፍራየሩ ይሄንን ይመስላል። ከዛ ከጋለልን በኋላ ሚትቦላችን እንጨምራለን። ይሄንን ኤር ፍራየር ከፈለጋችሁት ሊንኩን ከስራ አስቀምጥላችኋለሁኝ፣ ገብታችሁ ማየት ትችላላችሁ። ቀጥሎ ለስላይደራችን የማሪናራ ሶሳችን እናዘጋጃለን። ይሄ መጥበሻ ቅድም ሽንኩርትና ነጭ ሽንኩርት የጠበስኩበት ነውና እዛው ላይ ነው አሁንም ሽንኩርትና ነጭ ሽንኩርቱን ምጠብሰው። እኔ እንግዲህ ነጭ ሽንኩርት አስቀድሜ ፈጭቼ አዘጋጅቼ በረዶ ቤት ነው የማስቀምጠውና ለዛ ነው እንደምታዩ ትንሽ ጠጠር ያለባችሁ። ቀጥሎ የማሪናራ ሶሳችን ለማዘጋጀት የምጠቀመው ይሄ የራውስ ሆምሜድ ማሪናራ ሶስ ነው። ገበያ ላይ አሉ ከሚባሉ ሶሶች ይሄ ተወዳጅነት አለው፣ ምክንያቱም ኦርጋኒክ የሆኑ አትክልቶችን ስለሚጠቀሙ። ይሄንን ካላገኛችሁ ኖርማሊ ቤት ውስጥ በሚዘጋጀው የቲማቲም ስልስም ስላይደሩን ማዘጋጀት ትችላላችሁ።
እሱን ጨምርበታለሁ። ከዛ ቁንዶ በርበሬ ጨው አደርግበትና እሳቱን ቀንሼ ለ10 ደቂቃ ያህል አበስለዋለሁ ማለት ነው ሚትቦላችን እስኪደርስ ድረስ። ሚትቦላችን እንደምታዩት ደርሷል። ትንሽ ሰብሰብ አለ አይደል? ቅድም ሞላ አርጎት ነበር ትሪውንና ሶሳችንም እንደምታዩት ደርሷል። አሁን እንግዲህ ስላይደራችንን ማዘጋጀት እንጀምራለን። ዳቦአችንን እናወጣና ከስር ያለውን እንደምታዩት እንትኑ ላይ መጋገሪያችን ላይ እናደርገዋለን። ቀጥሎ ዳቦ ላይ እንደምታዩት ሶሱን አደርግበታለሁኝ። ትንሽ ከስር ያለው ደረቅ እንዲል ከፈለጋችሁ ሶሱን ከማድረጋችሁ በፊት ዳቦውን ኦቭናችሁ ውስጥ ወይ ኤር ፍራየር ውስጥ ለ5 ደቂቃ ቆዩ። ትንሽ ደረቅ ሲል አውጥታችሁ እንትናችሁን ሶሳችሁን ማድረግ ትችላላችሁ ማለት ነው፣ ልክ እንደማደርገው። ቀጥሎ ሚትቦላችንን እያንዳንዱ ዳቦ ላይ እናደርግበታለን። ቅድም ያሳያችሁ ይሄ የሃዋይያን ዳቦ ለሚትቦሉ በቃ በቂ ሳይዝ ነው ብታዩ፣ ትንንሽ ስለሆነ ልክ በሚትቦሉ ሳይዝ ስለሆነ በጣም አሪፍ ነው። እሱን ካገኛችሁ በሱ ሞክሩት፣ ካልሆነ ይሄም ሊሆን ይችላል። ቀጥሎ ሶሱን ከላይ እንደምታዩት ሚትቦሉ ላይ ያደርግበታለሁ። ዳቦ ከስር ያለውን በጣም እንዳያረስብኝ የተወሰነ ያደረኩት። ቀጥሎ ቅድም ያዘጋጀሁትን ቺዝ አደርግበታለሁ። ይሄ ቺዝ እጃችሁ ላይ ከሌለ ያላችሁን የቼዳር ቺዝ ወይም የፕሮቮሎን ቺዝ ያላችሁን ቺዝ መጠቀም ትችላላችሁ። አሁን ምን አደርጋለሁኝ? ይሄ ከላይ ያለውን ዳቦ እንደምታዩት እያደረኩኝ እሸፍንበታለሁኝ። ከላይ ምን እናደርጋለን? የቀለጠ ቂቤ እዚህ ጋር አዘጋጅቻለሁኝ። እሱ ላይ የጋርሊክ ፓውደር ወይ ነጭ ሽንኩርት ዱቄት፣ የሽንኩርት ዱቄትና የኢጣሊያን ሲዝኒንግ እሱን አደርግበትና አዋህጄ ከዛ ከላይ ዳቦ ላይ እቀባዋለሁ ማለት ነው። ዳባችን ላይ የሚያምር ከለር እንዲሰጠው ያደርግልናል። እንዲሁም ደግሞ ዳቦ ራሱ ስትበሉ ጣዕም እንዲኖረው ያደርገዋል። ከዛ ኤር ፍራየራችን ውስጥ በ350 ዲግሪ ለ1-5 ደቂቃ እያያችሁት ከላይ የነጭ ሽንኩርቱና የሽንኩርቱ ዱቄት ስላለ ቶሎ እንዳያርባችሁ እያያችሁ እስከ 5 ደቂቃ ድረስ ማቆየት ትችላላችሁ። እንደምታዩት ይሄን ይመስላል። በጣም ነው የሚያምረው። በቃ ብሉኝ ነው የሚለው። እስኪ አሁን አንድ በልተን እንሞክረዋለን እንዴት እንደሆነ። ትኩስ ነው ገና። እስኪ በርድ መጠበቅ አለብኝ። እንግዲህ ሰርታችሁ ለልጆቻችሁ ላሱ ለትምህርት ቤት ለምሳ ይሆናል እና እርግጠኛ ነኝ በጣም ነው የምትወዱት። ያው እኔ ስለምሰራው አልፎ አልፎ ልጆቼ በጣም ይወዱታል። እስኪ ቆይ አብረን እንሞክረው አሁን። የምሬን ነው የምላችሁ፣ በጣም ነው የሚጣፍጠው። ሶሱ ራሱ እንዴት እንደሚጥም ልነግራችሁ አልችልም። ለማንኛውም ልጆቼ እየጠበቁኝ ነው እስከምሰጣቸው ድረስ። እንግዲህ የዛሬ ቪዲዮ ይሄን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። የምር በጣም ይጣፍጣል። ለማንኛውም የተጠቀምኳቸውን ግብአቶች በሙሉ መጠኖቹን ከስራ አስቀምጥላችኋለሁ። የዛሬ ቪዲዮ ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩልኝ። ባይ ባይ።